ሰሞኑን በትግራይ ተፈጸመ ስለተባለ የአየር ጥቃት ማብራሪያ ተጠየቁት ኮሎኔሉ ሁኔታው ይህ ነበር ሲሉም አስረድተዋል። በግልጽ እንደሚታወቀው በውጊያ ፈርሶ የነበረ ኃይል አሁንም በሚነዙት ፕሮፖጋንዳ እየተታለለ ከቆላ ተምቤን ወጥቶ ሰኔ 15 ይሄንን ቀን አስምሩልኝ ሰኔ 15 የሰማዕታትን ቀን እናከብራለን ብሎ የተሰበሰበ ኃይል ነበር። በተለይም ጄኔራል ምግበ የሚባል አመራዋለው የሚልን ጦር ሰብሳት ቀንን ያከበረ ነበር። በተደረገው ጥናትና ባገኘነው ጥብቅ መረጃ አውሮፕላኖቻችንም አይን ስላላቸው የትኛው የታጠቀ ነው የትኛው ሲቪል ነው የሚለውን በደንብ ስለሚለዩ ዘመኑ የቴክኖሎጂ ስለሆነ ይሄንን ኃይል ነው እርምጃ የተወሰደበት። በጣም ውጤታማ ስራ ተሰርቷል። ድብደባው የተካሄደው ከ9 ሰዓት በኋላ ነው። የትግራይ ገበያዎችም በሉት በኢትዮጵያ ያሉ ገጠራማ አካባቢ ገበያ ከዛ በኋላ ገበያ አይኖርም ወደ የቦታው ስለሚመለስ በጊዜ ነው የሚበተነው። ግን ይሄንን ገበያ የተጠቀሙበት ካውዜን የሰኔ 15 ጭፍጨፋ ጋራ አያይዘው አሁንም ተጨፈጨፍ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት ያሰት ፕሮፖጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው።